ጤና ይስጥልኝ ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎችን ወደ እናንተ ልናደርስ ነው። ህይወት አስማማው ነኝ፣ አብራችሁን ቆዩ። የምርት ዘመኑ የበጋ መስኖ ስንዴ በተሻለ ቁመና ላይ እንደሚገኝ የሰሜን ወሎ ዞን ግብርና መምሪያ ገለጸ። የተሻለ ምርት ለማግኘት ክትትልና እንክብካቤ እያደረጉ መሆኑን የገለጹት አርሶ አደሮች ናቸው። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው። አርሶ አደር ሰጠ በሪሁን የእርሻ መሬት ባይኖረውም የአቅመ ደካሞችን እርሻ በማረስ ምርቱን ለሁለት እየተካፈለ ይጠቀማል። አርሶ አደር የማታው ሞላ ደግሞ የራሱን እርሻ እያለማ ይጠቀማል። እነዚህ አርሶ አደሮች በሰሜን ወሎ ዞን ጉባ ላፍቶ ወረዳ ነዋሪ ናቸው። በማሳቸው የዘሩትን የበጋ መስኖ ስንዴ ሲንከባከቡ ነበር ያገኘ ናቸው። አሁን ወለዳ ጀምሯን ሁለተኛ ጂሮያ ጨርሰናል። አረም ምናምን አጽድተናል። በቃ ቢያንስ ባለ ግማሽ ስለሆን ኩለኔ አንዲት 6 ኩንታል 5 ኩንታል ይደርሰኛል ብዬ አስባለሁ። በኩል ስለሆነ አዎ፣ የኩል አራሽ ነኝ ነው። አጠቃላይ እስከ 10 ኩንታል 8 ኩንታል እስከዛ እንጣጋለን እና አጠቃላይ ሁኔታው በዚህ ከቀጠለ ለምን ተፈጥሮውም ቆንጆ ነው። በኋላ ላይ ካላበላሸው ውጤቱን እንጂ አሁን ተስፋ የሚሰጥ አዝመራ ነው ያለን። ማዳበሪያ ዩሪያም ጨምረነ ፊትም ዲያፕ እና ዩሪያ አቀላቅለን ሰጠነ። በመስመር ነው የዘራን። አሁን በቃ ተፈጥሮ ዝናቡ እየሰጠንም ነው ያለው። አረምም አርመናል። ክትትልሃለሁ ይጠቅምናን ብለን ነው ማንም ሳይገፋፋን በራሳችን ነው የተነሳን። ምርትን ለማሳደግ የሚያስችል ሙያዊ ድጋፍ ለመስጠት በአካባቢው ያለው የጸጥታ ስጋት እንቅፋት ፈጥሯል ያሉት የጉባ ላፍቶ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ያለው ገደፋው፣ አንጻራዊ ሰላም በሚሰፍንበት ወቅት ባለሙያዎች እያንዳንዱን አጋጣሚ ተጠቅመው እየተንቀሳቀሱ ድጋፍ ማድረጋቸውን የነገሩን ባለሙያዎች በክላስተር ደረጃ በቀበሌ ደረጃ የበጋ መስኖ ስንዴው ሲለማ የበልግ ስራው ሲሰራ ሂደው የመደገፍ ቴክኒካል የሆነውን ድጋፍ የመደገፍ ግብአታ ሲፈልጉ የማድረስ በዚህ ደረጃ ብዙ የገጠመን የለም። ለነገር ግን የጸጥታ እንትኑ በምንፈልገው ልክ አስኪዶና ማለት ግን አይቻልም። በምንፈልገው ቦታ ሄደን ለመድረስ በምንፈልገው ጊዜ ሄደን አርሶ አደሩን ድጋፍ ለማድረግ ያን ያህል ብዙ በምንፈልገው ልክ ሆኗል ማለት የሚቻልበት ደረጃ ላይ አይደለንም። ባለን አቅም ግን ባገኘነው ክፍተት ደግፈናል። የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኘ አባተ በዞን ደረጃ የ2016 የበጋ ስንዴ ክንውን የጸጥታ ስጋትና የዘር እጥረት እንቅፋት ቢሆኑም የቅዱን 74% መፈጸም እንደተቻለ ነው የገለጹት። ከ16 ሺህ ሄክታር በላይ ኦልሞስት ወደ 74% አካባቢ ለመፈጸም ችለናል። እና አሁን አብዛኛው በተለይ ይህን የስንዴ ልማት ለማልማት የባለፈው አመት የጣልነው መሰረት ዘንድሮ በተለይ አርሶ አደሩ ፍላጎቱ አድጓል፣ ተነሳሽነቱ ጨምሯል። በራሱ ዘር የመፈለግና ይህን ስራ የመስራት በራሱ ጊዜ ጥረት የማድረጉ ጉዳይ በባለፈው አመት ከወሰዱት እና ካገኙት ልምድ ጋር ተያይዞ ያገኙት ምርት ጋር ተያይዞ አርሶ አደሩ አሁን በራሱ እየለመደው የመጣው ተግባር ስለሆነ ኦልሞስት ከአመት አመት እየጨመረ የመጣ ስራ ነው። አሁን ላይ የስንዴው አበቃቀልና ጤንነት የተሻለ ሁኔታ ላይ መሆኑን የገለጹት አቶ ተገኝ የተሻለ ምርት ለመሰብሰብ ክትትል እየተደረገ ነው ብለዋል። የመስኖው በጥሩ ሁኔታ ነው ያለው። አሁን በተለይ ቆላማው አካባቢ ሞቃቱ አካባቢ ከሚገባ በላይ ነው እየተመቸ ያለውና ክትትልና ድጋፍም እየተደረገለት ነው። የበልጉ ደግሞ የተሻለ የዝናብ ስርጭት ያለባቸው ቦታዎች ላይ ፐርፎርማንሱ በጣም የተሻለ ነው። እርጥበት ችግር የገጠመው ደግሞ ያው ሲታይ አሁን ደህና ነው። አሁን በአጭር ጊዜ ዝናብ ካላገኘ እሱ ላይ ትንሽ ችግር ሊገጥም ይችላል። ግን አሁን ባለው ሁኔታ በሁሉም ቦታ ላይ ያለው ፐርፎርማንስ በጣም በተሻለ ሁኔታ የተሻለ ቁመና ላይ ነው ያለው አሁን። በዚህ ዓመት የሚሰበሰበውን የስንዴ ምርት ለሚቀጥለው ዓመት የዘር ምንጭ ለማድረግ ትኩረት ሰጥቶ እየሰራ መሆኑን ግብርና መምሪያው ገልጿል። በረመዳንና በአብይ ጾም ውስጥ ያሉ በረከቶችን ለማግኘትና ተጠቃሚ ለመሆን ምእመናን በጾምና በጸሎት መጠንከር እንዳለባቸው የሃይማኖት አባቶች አሳሰቡ። አማኞች ከመጥፎ ነገር በመራቅና መልካም ተግባርን ማብዛት እንዳለባቸው የሃይማኖት አባቶቹ ተናግረዋል። ተመስገን አሰፋ። የዚህ ዓመት ጾም በህዝበ ሙስሊሙ ዘንድ የረመዳን በህዝበ ክርስቲያኑ ዘንድ ደግሞ የአብይ ጾም ግጥምጥሞች የተገናኘበት ወር ነው። በዚህ የጾም ወቅት ታዲያ አማኞች ወደ ፈጣሪያቸው ይበልጥ የሚቀረቡበት ጊዜ ነው። አማራ ሚዲያ ኮርፖሬሽን ጾሙን አስመልክቶ የደቡብ ወሎ ዞን እስልምና ምክር ቤት ፕሬዝዳንትና በደሴ ከተማ የአርብ ገንዳ መስጂድ ኢማም ሼህ ሐሰን ሐሚድን እንዲሁም የደሴ ደብረ ሳህል ቅዱስ አማኑኤልና ቅዱስ ራጉኤል ቤተ ክርስቲያን የመጽሐፍ መምህር ገብረ መስቀል ጌትነት ጋር ቆይታ አድርጓል። ያዩሃ አለዚነ አመኑ ኩቲበ አለይኩም ሲያም ከማ ኩቲበ አለ አለዚነ ሚን ቀብሊኩም ለዓለኩም ተጠቁን። እናንተ ያመናችሁ ሆይ ጾም ግዴታ ተደረገባችሁ ከእናንተ በፊት ባሉት ላይ ግዴታ እንደተደረገ ሁሉ። አላህን ስብሓነሁ ወተዓላ ተፈሩ ዘንድ ትእዛዙን ታከብሩ ዘንድ ጾም ግዴታ ተደረገባችሁ። ተቅዋ የሚባለው ነገር
الله هنما فرات كاز اياف نغروش تنقاك اي مادرق يسون تزازاتوش ماكبر اي كالاكالاچون نغروش مراك مهالتنو نو ان دمو اميني هونسو صوم بمصومو صفر قطر يلالو نموزك الله سبحانه وتعالى ياغنيال ونجلوش بسو يمارالو يالفو ونجلوش اندوم دمو يوم القيامة كأسات يصوم يوم فيت الله يارك اللتال يتاكين مرين يتاكين يسوس كرستوس يصومو تهلاك صومنو نا زارين أرثوذكس أويان يهنن مسارات بمارك يصومو تال سيصومو يتشالو أسكدسو يالتشالو دغمو ببيرو هنو غزيرن ياسوي مياسار لفبت يتتالا تاركو يبدل كسو يكما ملسو سلك زابير بلو يكرتا أدرجو يميس أمو صوم نو ناس أم سياسة لترزو يترزو تني جالب بس يتراو تني جابلا عسراتهم بخراتهم كلامياتهم أيوتا ديلوش وجنو تشون ياسبة هاتياتهم ياسبة كاس بس أولي كفو كمارك تقطبو كزابير جارا يمي قراني بس وقتنا ما لتنا برمضان النعباب يسوع مستعل بركة تشيل مغنيتنا تتكامل مهون ممنا بس من نبزلوت متنكر يجباش تعلم يهمنو تباتو جملكتناو يتهن تعزز يتهن تجزا موت سكمي ما تدرس بلونو نبينا عليه الصلاة والسلام جازز أجو بلهم جن عندن وقتوش يتلية كبر يتلية لكن نيال لا جو وقتوش علوت ورها رمضان قران يوردبتنا ان ورها رمضان يتليه كبر الله براسو اندغنا ديمو بوستو ليله القدر عليك كحلم يميليو بزو نغر الله ان اون يجمرنا لا الله بلن يجمرنا النغر كالله غير سنغناي ما قارط يلبن يميلون وساني وسننا ود سراو مغبات يلبن ورها رمضان ينزي خيراتوج كله ورنا سو مصوم يميچلو كلنا كوها بتشا سايሆን ككفو نغروش مصوم አለበት ቅዱስ ያሬድ የተባለው ቤተክርስቲያናችን አባት ትልቁ ሊቅ ኢትዮጵያዊ ሊቅ ምን ይላል ይጾም አይን ይላል አይን ይጾም ይላል ክፉ ከመአይት ወዲ አልተፈቀደለት ከመመልከት አይን ይጾም ወደ ስርቆት ከመመልከት ወደ ቅጥፈት ከመመልከት አይን ይጾም ይላል ቀይቀጥልና ደሙ يصوم لسان يلال عند بيتم يصوم يلال كفو كمان ناجر كاساب جمرو اجي كسرقوت اجرو ده كفو ناجر كمان رامد عاف كمو كمان ناجر عين كفو كمايت لتكلكلو مصوم على باتشو نا يهسي هونو سلام يهولو ناجر مسرات نيالوت يهمانو تاباتوچو بصوم وقت لاجر سلام ناندنت مسرات يگبال منيالوت دينوم راسو اسلام كسلام يتقنزل سر وقال سلهونا لسلام مسبكم بزيها قات عمي يتبقى بنال ما ننياوم إمام ما ننياوم خطيب ما ننياوم دعوة يميا درقسو بس هوش لبو جوست يسلامنا أسفل لاجينت ماسق بات ما شعلال لبت انكواننا مسجد دعوة لمسلمات كتاب لمسلمات يمت توقرتو بقات عمي سيالف انكوا يسمعو سو يمي تاكم بات عينة ملكت لتلالف بات يقبال بسلام قدائي لاي بتاعم تلك على دعاء تلك على صلاة يسفل لغنال دعاء يسفل لغ وقتنا ونا دعاء نادرك لحاقر نومن صومونا سنصوم بچاچنا لهم سنصالي بچاچنا بيتا كريستيان ويما مانيوش سلحاقر نو سلا تقلال الله عمانيو بچار لهم سلا ما يامنو تولو سلا انساساتو سلا رايو تولو تسالي عالج تصوم عالج سلا يوسو سلا ترارو بوقتو زنامون زيهر اندازن شرنتن اندامتا سلام اندور دفكر اندينور سلا زي كله مسالي لاجل سايون لا ما هيبر لا علم شمري مسألي بيتا كريستيان ناتنا يكرتاننا مراتن يزن نانجبن مسؤول يتبقى بنا بيتا كريستيان ناتشن متازن عباسو تشاتشن يستمرون وانجيل مينا غرين هنا بمرمرا لترقاقت بشتا تككلنيوان مدهاني تلا تاماميو بغيزينا بمتان سيست اندهوم تاماميو مدهاني تون بتككل سيوست اقباب النتيالو يه مدهاني تاتك اقام يبالال بانسارو مدهاني تن باقبابو علمت اقام يزارة تواسيان مدهاني توچن ملنا مدياس كتلال اقباب النتيالو يه مدهاني تاووساس دن بتملكتا فينيكسا يلوم كزرفو بالو مياغار قوغي تادرقال لچ تكتات لنن ملس مدهاني توچ بشتان لمكلاكل يه ممسميتن اندهم سكاين لمك النس يمي وسدو كيميكالوش مهوناتشون
የዘርፉ ባለሙያዎች ይናገራሉ። እነዚህ መድኃኒቶች ታዲያ በአግባቡ ካልተወሰዱ የመርዛማነት ባህሪ ስለሚኖራቸው ከፈዋሽነታቸው በተጨማሪ የጎንዮሽ ጉዳትን ሊያስከትሉ ይችላሉ። አግባብነት ያለው የመድኃኒት አወሳሰድን በተመለከተ ያነጋገርናቸው በወሎ ዩኒቨርሲቲ የፋርማሲ ትምህርት ክፍል መምህሩ አቶ ተሻገር አክሊሉ ትክክለኛ የመድኃኒት አወሳሰድ እንዲኖር በቅድሚያ የታካሚውን በሽታ መለየት እንደሚገባ ይናገራሉ። የመጀመሪያው የታካሚውን በሽታ መለየት ነው። ይህንን የሚለዩ የሕክምና ባለሙያዎች በተለያየ ደረጃ አሉ። ከዛ በኋላ በሽታው ከተለየ በኋላ ማዘዣ ተጽፎ ወደ መድኃኒት ቤት ይመጣሉ ታካሚዎች። መድኃኒት ቤትም ላይ ያሉ በተለያየ ደረጃ ያላቸው የመድኃኒት ባለሙያ ወይም ፋርማሲስቶች አሉ። ስለዚህ አንድ ታካሚ ትክክለኛ የመድኃኒት አጠቃቀም አገኘ ወይም መድኃኒቶች በትክክል እየተጠቀሙ ነው ለማለት የታካሚውን የጤና ችግር በአግባቡ ሊፈታ የሚችል መድኃኒት እንዲሁም አግባባዊ የሆነ ክትትል ጋር በተጨማሪም የታካሚውን የመክፈል አቅም ባገናዘበ መልኩ ለታካሚዎች ሲደርስ ነው። የኢትዮጵያ መድኃኒትና ምግብ አስተዳደር ቁጥጥር ባለስልጣን በሐኪም ማዘዣና ያለ ማዘዣ የሚወሰዱ መድኃኒቶችን ዝርዝር ያጸደቀ ሲሆን የፋርማሲ ባለሙያው በመመሪያው መሰረት ያለ ሐኪም ማዘዣ ከሚወሰዱት መድኃኒቶች ውጪ ሌሎቹ የሐኪም ማዘዣ እንደሚያስፈልጋቸው አቶ ተሻገር ጨምረው ገልጸዋል። የኢትዮጵያ መድኃኒትና ምግብ ቁጥጥር አስተዳደር ባለስልጣን ያዘጋጃቸው ዝርዝር መድኃኒቶች አሉ። በጣም ጥቂት ናቸው እንዳልኩሽ። እነዚህ ታካሚው ላይ ሊያደርሱት የሚችሉት ጉዳት በጣም የተወሰነ ስለሆነ የሚወሰዱትም በጣም ቀላል ለሆነ የጤና ችግር ስለሆነ ያለ ማዘዣ ቢወሰዱ ችግር አይመጣም በሚል ተወስኖ ዝርዝር ተቀምጦላቸው የሚሰጧል። እነሱ ጥቂት ናቸው። ስለዚህ በትክክለኛው መንገድ ከሄድ ለፋርማሲ ባለሙያው የተፈቀዱለት የተወሰኑ መድኃኒቶች አሉ። እነዛን መጠቀም እንችላለን። ሌሎቹ ሁሉ ግን የሕክምና ማዘዣ ይፈልጋሉ። መድኃኒቶች ያለ ሐኪም ትዕዛዝ ሲወሰዱ የመላመድ ባህሪን ስለሚያስከትሉና ተጨማሪ የጤና ጉዳት ስለሚፈጥሩ ህብረተሰቡ አግባብነት ያለው የመድኃኒት አወሳሰድ ባህልን ማዳበር አለበት ሲሉ አቶ ተሻገር መልእክታቸውን አስተላልፈዋል። ውድ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ወደ እናንተ ያደረስነው ዜና ቀደም ሲል የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለቆያችሁ ምስጋናችን በያላችሁበት ድረስ ህይወት አስማማው ነበርኩኝ። መልካም ጊዜ።